እና ይህን መልእክት ማካፍላችሁ የምንኖርበት ዓለም በጣም አስጨናቂ ዓለም እየሆነ ስላለ ነው ዚህ ላይ አሁን ክርክር የለም አረ በጣም ደስ የሚል ነው የሚሌን ካለ እደነቃለሁ። እና የምንሰማው የምናየው አብዛኛው የሚያውክ ነው የተፈጥሮ አደጋዎች በየቦታው አሉ ስለዚህ ለምን አይጨነቅም ሰው በብዙ አገራት ትልልቅ ቀውሶች እየተካሄዱ ነው ማህበራዊም ኢኮኖሚያዊም ፖለቲካዊም ቀውሶች አለሙን እየናጡት ነው ያው እኛንም ጨምሮ ማለት ነው አሁን ትንሽ ጋብ አለ እንጂ ኮቪድ-19 የተባለው የኮሮና ወረርሽኝ ያስከተለውና እያስከተለው የነበረው የጤና ማህበራዊ ኢኮኖሚያዊ ቀውስ ሲያምሰን የኖረው ኖረው እንዴት እንደነበርን አንረሳም ቅርብ ነው የእኛው ትውልድ አካል ነው ምስቅልቅሉ ተነግሮ አያልቅም የሰው ልጆች በጣም ተጨንቀዋል ሰላም ርቋል አረጋውያን ሽበታቸው አይታፈርም ሴቶች በተለያየ የዓለማችን ክፍል እንደሚደፈሩ ትሰማላችሁ እና አንዳንዴ በጣም ትንሽ ህፃናትም ጭምር ማህበራዊ ፍትህ ስለሌለ ሰዎች ተጨንቀዋል ጭካኔ ከዕለት ወደ ዕለት በጣም እየከፋ ስለሄደ መንግስታትም ቢሆኑ እርስ በርሳቸው ስለሚሻኮቱ ዩክሬንን ማየት ትችላላችሁ ራሽያ እና እዚህ እዛ ተብሎ ሊጠቀስ ከሚችለው በላይ የቅርብ ምሳሌዎች ሞልተውናል በንግድና በዝርፊያ መካከል ልዩነቱ ጠባብ ነው አጭበርባሪነት ይወደሳል እና አንድ ሰው እንዲያውም አሁን አሁንማ ንግድ ማለት ህጋዊ ማጅራት መችነት ይመስለኛል እንዳለው አይነት ማለት ነው እንደሱ ሆኗል መተማመን አብሮ መስራት አዳጋች ነው ብዙ ሰዎች በስጋት ነው የሚኖሩት በፍርሃት ነው የሚመላለሱት እና ማን ይደርስልናል ይላሉ ማን ያድነናል ስለነጋቸው እርግጠኞች አይደሉም ሰዎች ስለዚህ ተስፋቸው እየተሟጠጠ ነው ያንዳንድ ሰዎች ከነዚህ መካከል አንዳንዶቹ እንዲያውም ምራሳቸውን እስከ ማጥፋት ድረስ የሚወስኑ አሉ። በትዳራቸው ተስፋ ያጡ ደግሞ ወደ ፍች ይሄደዋል። እና የፍርድ ቤት ጉዳዮችን ካጣበቡት መካከል ዋነኛ እየሆነ ነው ይባላል እኔ ዛ ያለው ባለሙያ አደለሁም ግን የሚሉትን ሰማለሁ የማህበራዊ ሳይንስ ባለሙያዎች ሲናገሩም ሲጽፉም አነባለው እና ቀቢፀ ተስፋ የዋጠው የማህበረሰብ ክፍልም እየተፈጠረ ነው ማግበስበስን እንደ መፍትሄ የሚቆጠር ማለት ነው ይሄ ብቻ ግን አይደለም ከጭንቀት የተነሳ አንዳንድ ሰዎች እንዲያውም የአእምሮ ህመምተኞች እየሆኑ ነው አሁን ረሳውት ሶስትሁን አራት ዓመት እንደሆነው አላስታውስም ግን እኛ ሀገር ላይ የሆነ ጥናት ተካሂዶ 2ባት በመቶ የሚሆነው ጥናቱ ያካተታቸው ክፍሎች በአንድ በሌላ መንገድ አእምሯቸው ታውቋል ይላል አሁን እንዳላብራራላችሁ እኔ ባለሙያ አደለሁም ለዚህም ግን እሱንም ሰምቻለሁ አብቤ ያለው ሀሰባት ፐርሰንት ቁጥሩ ብዙ ነው አንድ አራተኛ ማለት ነው በአንድም ሚሁን በሌላ መንገድ እየተጨነቁ ነው ማለታቸው ይመስለኛል የአእምሮ መታወክ እንደሱ እንደሚያደረግ ስለምንገምት በጣም የሚያስጨንቁ የሚያስፈራሩ ነገሮች በዙሪያችን አሉ እና ስንቱን ልቁጠር እና በዓለም ላይ በአሁኑ ጊዜ በጣም ብዙ ሚሊየን የሚቆጠሩ ሰዎች ተሰደዋል ከአካባቢያቸው ከአገራቸው ከስፍራቸው ከመኖሪያ ቀያቸው ተሰደዋል አንዳንዶች እንዲያውም አገር እንቀይራለን ብለው ሲሄዱ በባህር ውስጥ ሳጥመው ህይወታቸውን ያጣሉ ቀላል ቁጥር የማይሰጣቸው ወጣቶች የሱስ እስረኛ ሆነዋል አንዳንዴ እድሜያቸውን ስታዩ ሁሉ የሚያስደነግጥ ነው በዚህ እድሜው እንዴት እንደዚህ ሊሆን ቻለ እስክትሉ ድረስ አስጨናቂ ነገሮች አሉ ሃይማኖቶችስ ቢሆኑ ተጨማሪ ራስ ምታት ነው የሆኑት ሰላም ከማምጣት ይልቅ የሰላም ጠንቅ እየሆኑ ነው በተለያዩ ግርግሮችና ንትርኮች የተፈጠሩ ነባር እንዲሁም አዲስ መጤ ሐሳቦች ሰዎችን ግራ አጋብተዋል የተለያዩ ፍልስፍናዎች ስለዚህ ሰዎች እውነቱ የት ነው ማን ነው የሚደርስ መንገዱንስ እንዴት አውቃለሁ ብለው ይጨነቃሉ ይሄም አንድ ይላል ያም አንድ ይላል የአንድ ይጽፋል ያ ይናገራል ሰዎች እየጠየቁ ነው በአጠቃላይ የሰው ልጆች በጩኸት የሚያንቋረሩበት ዓለም ውስጥ ያለን ሰዎች ነን ተስፋ ከየት ይገኛል ወደ የት ልሂድ የልብ መረጋጋት እንዴት አገኛለሁ ማን ነው አይዞህ የሚለኝ የሚደርስልኝ ማን የህይወት ዋፍትና ይሰጠኛል የእውነቱስ መንገድ የት ነው የሚሉ እና የመሳሰሉ ጩኸቶች በሰዎች ልብ አድፍጠዋል እና በእንዲህ አይነት አስጨናቂ ዓለም ውስጥ ስንኖር እኛ ሳንታወክ መኖር እንችላለን ይሄ ነው ጥያቄው የምንኖር እስከሆነ በምን ምክንያት አሁን አካፍላችሁ ክፍል አዎ ይላል ሳንታወክ መኖር እንችላለን በአስጨናቂ ዓለም ውስጥ ሳንጨነቅ መኖር እንችላለን ግን ዋስትናው ምንድን ነው ንባቡ አንድ አራት ዋስትና ይሰጠናል መሰረታዊ የሆኑ አስተማማኝ የሆኑ ቁልፍ ነጥቦች ይሰጠናል እሱን ምንባብ አብረና ነብና እነዚህን አራት ነጥቦች አካፍላችኋለሁ ከዛ ምንባብ ክፍሉ የሚገኘው አንዳንዶቻችሁ በመጠርጠር ስጦታችሁ እንደደረሳችሁበት የዮሐንስ ወንጌል ምዕራፍ 14 ላይ ነው እችም ምንባብ ሊያነብ ነው ያለ ሰው ይኖራል ብዬ ነው እንደዚህ ይላል አብረና ነበዋለን ቃል እግዚአብሔር ሲነበብ ለመቆም የማይቸገሩ ሰዎች ቆመው ቢያነቡ ጥሬ ያደርጋለሁ እኔ የያስኩት የቀድሞ ሁነትም በ1954 የታተመውን ስለሆነ ገጽ 95 በአዲስ ኪዳን የመጽሐፍ ቅዱስ ክፍል ይገኛል እሱን ከሆነ የያዝ ነው ቁጥር አንድ እስከ ሰባት ያለውን ብቻ ነው ማነበው ልባችሁ አይታወክ በእግዚአብሔር እመኑ በእኔም ደግሞ እመኑ በአባቴ ቤት ብዙ መኖሪያ አለ እንዲህስ ባይሆን ባልኋችሁ ነበር ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጅም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ወደ እኔም ወስዳችኋለሁ ወደምሄድበትም ታውቃላችሁ መንገዱንም ታውቃላችሁ ቶማስም ጌታ ሆይ ወደምትሄድበት አናውቅም እንዴትስ መንገዱን እናውቃለን አለው ኢየሱስም እኔ መንገድና እውነት ህይወትም ነኝ ሰት ምክንያቶች ይሰጣል ሳንጨነቅ ልንኖር የምንችልበት ምክንያትን እንግዲህ ይሄ ምዕራፍ 14 የዮሐንስ ወንጌል ያነበብ ነውና ቀሪው ክፍል እንዲሁም ምዕራፍ 13 አንድ ቀን አንድ ቦታ በአንድ ጊዜ የሆኑ ናቸው የሚገርመው ነገር ማለት ማለት ድርጊቱ የተፈጸመውና ንግግሮቹ እዛ ውስጥ ያለው ንግግሮችን ሁሉ የምናገኘው በአንድ ቦታ ነው ምዕራፍ 14 እንዳልኳችሁ ጌታችን ኢየሱስ የመጨረሻውን ራት የተቀመጠበት ነው ደቀ መዛሙርቱ በጣም አስጨናቂ ጊዜ ላይ ነበሩ ግራ ተጋብተዋል ለምን መምህራቸው ከጥቂት ሰዓታት በኋላ በጨካይን ከሳሾቹ እጅ ይወድቃል የእነሱ እጣ ፈንታ ምን እንደሚሆን ግራ ገብቷቸዋል ምን እንሆናለን ከዚህ በኋላ ላለፉት ሶስት ዓመታት ተከትለውታል እስራኤልን ሊቤዥ ያለው እሱ ነው የእስራኤል ታዳጊ መጥቷል መሲሁ መጥቷል ብለው አምነዋል አሁን ግን ልገደል ነው ልያዝ ነው አሳልፈው ሊሰጡኝ ነው ይላል እንዴት ይሆናል ይሄ የህዝቡ መጽናናት ከተገደለ ምን ይተርፋል መሲሁ ከተያዘ እነሱ ምን ይሆናሉ ይሄ በጣም የሚያስጨንቅ ነው ሁሉን ትተው ተከትለውት አልነበረም ወይ ንግስናውን ሲጠብቁ መስቀል ግራ የሚያጋባ ጊዜ ነበረ ለነሱ ለዚህ ነው ምዕራፍ 13 የተወሰኑትን አለፍ አለፍ ብዬ ላሳያችሁ ቁጥር አንድ ላይ ኢየሱስ ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ ይላል በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው መሄጃው ነው የኢየሱስ ራሱ መሄጃ ነው ሊሄድ ነው ልለያችሁ ነው ማለት ነው ባጭርቃል ቃል ጭራሽ የስንብት ራት አብሯቸው በላ ቁጥር አራትን ተመልከቱ አስራሶስት አራት ራቱ የፋሲካ በዓል ነው ደስ ይላል የእስራኤል ትድግና በዓል ስለሆነ ከእነርሱ ጋር ይህንን ራት ፈሰከ የመጨረሻው ራት ነው ግን የስንብት ራት ነው ይሄ ፌርዌል የሚባለው የለም ለመጨረሻ አንድን ሰው የምትወዱትን ሲሸኙ የሚበላ እንደሱ አይነት ሆነ የዚህ ንባብ ተጓዳይ ንባብ በማቴዎስ 26 29 ላይ ግልጽ ያደርገዋል። ነገር ግን እላቸዋለሁ በአባቴ መንግስት ከእናንተ ጋር ከዚህ የወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም አለ በዚህ መልክ አታገኙኝም ድጋሜ በእንዲህ አይነት ራት አንገናኝም አላቸው በእግዚአብሔር መንግስት ትፍጽምት ያቀን እስከሚመጣ ድረስ የጨለማው ደግሞ ጊዜ ነበር በዛ ላይ መንፈሳዊ ጦርነት ላይ ነበሩ ሊይዙት ለመጡት ጌታ ኢየሱስ ምን ብሏል በሉቃስ 22 ቁጥር 53 ላይ ይህ ግን ጊዜያችሁና የጨለማው ስልጣን ነው አላለም አስፈሪ የፈተናቸው ጊዜ ነበረ ጌታ ኢየሱስ ተናግሮት ሉቃስ እንዳስቀመጠልን እዛው 2231 ላይ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ ተመኘም እኔ ግን እምነትን እንዳይጠፋ ስላንተ ማለድሁ ያለበት ማለት ነው ጊዜው ከፍተኛ የሆነ የመንፈሳዊ ግብግባቸው ሰዓት ነበረ ማንኛውም መንፈሳዊ ሰው እንደሚረዳው በመንፈሳዊ ጦርነት ውስጥ ማለፍ ምን ያህል ከባድ እንደሆነ በእግዚአብሔር ጸጋ ድል የምንነሳበት ስለሆነ ነው እንጂ እንዴት ከባድ እንደሆነ ታውቃላችሁ ለነሱ እንደዛ አይነት ጊዜ ነበረ ሰይጣን እንደ ስንዴ ሊያበጥራቸው የፈለገበት ከባዱ የፈተናቸው ሰዓት ነበረ እሱ ብቻ አይደለም ይሁዳ የሚባለው አንደኛው ደቀ መዝሙር ጌታውን አሳልፎ ለመስጠት ዲያብሎስ ልቡን አነሳስቶታል ይላል እዛው 13 ራት ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ይላል አንዱ ሐዋርያ በመካከላቸው ራት ይበላል ከነሱ ጋር አብሮ የተጠራና የተሾመ ነው ግን ልቡን ዲያብሎስ በሐሳቡ ሞልቶት ነበር ይላል ግን በጌታ ቅዱስ ራት ዙሪያ ነበረ ጌታ ኢየሱስ እግራቸውን ተንበርክኮ አጠበ በዛ እንደምታውቁት እያጠባቸው ሳለ አንድ ነገር ነገራቸው 13 10 ተመልከቱ እናንተ ንጹሃን ናችሁ አላቸው ደስ የሚያሰይ ነው ይሄ ከኢየሱስ አፌን መስማት ምስክርነቱ ድንቅ ነው ንጹሃን ናችሁ አለ ይሄ ደስታቸው ግን ልባቸውን አዘልሎ ሳያበቃ ነገር ግን ሁላችሁ አይደላችሁም አለው ታዲያ ማን ነው ንጹህ ያልሆነ ያለ ማለት ነው በጣም የሚያስጨንቅ ንግግር ነው ይሄ እፎይታና ጭንቀት አንድ ላይ ተቀላቅሎ ተሰጣቸው ከዚያስ ጌታ ኢየሱስ የእግር አጠባውን ፋይዳ አስረድቶ ጨረሰ ለምን እንዳጠበ ለምን እንዳረገ ትምህርቱን ነገራቸውና ቁጥር 19 ላይ ተመርከቱ በእስራኤል ታሪክ በመዝሙር መጽሐፍ ተጽፎ የካሃዲዎች ምንባብ ተብሎ የሚታወቅ ምንባብ አለ በመዝሙር 41 ቁጥር 9 ላይ ነው የሚገኘው እንጀራዬን ተካፍሎ የበላ የምተማመንበት የቅርብ ወዳጄ በእኔ ላይ ተረከዙን አነሳ የሚል ምንባብ አለ የታወቀ ነው እስራኤል የሚያውቀው ጨካኝ ካሃዲ ወዳጅ ሆኖ አብሮ ኖሮ በመጨረሻ በአሽክላ ህይወትን ሲቦላ የሚጠቀስ ጥቅስ ኢየሱስ እነሱ መሃል አፈነዳው ይሄንን አለ እንደዚህ ያለ ሄላል እንጀራዬን አብሮኝ የበላ አብሮኝ የቆረሰ ተረከዙን አነሳብኝ አለ ተከጃ አለ ኢየሱስ የት እዚህ መካከል አለ እዚህ መሃል ተከጃ ይሄን ምንባብ ጠቅሶ ታላቁ ቤትርያል በታሪክ ከተፈጸሙ ክህደቶች ሁሉ ታላቁ ክህደት ተፈጸመ ይህ ሁሉ የነበሩበትን ሁኔታ እንዴት እንደሚያደረገው አሁን አስቡ እኛ መሃል እዚህ መሃል እዚህ ጉባኤ በዚህ አስራ ሁለት ከሱ ጋር ከሱ በቀር አስራ ሁለት ባለ ነው እንዴት ይሄ ይሆናል ጭራሽ ቁጥር ሀያ አንድን ተመልከቱ ሄዶ ሄዶ እንዴት እንደሚቀጥል ያ ጭንቀት እንደዚህ ይላል ኢየሱስ ይህም ብሎ በመንፈሱ ታወከ ይላል ማን ራሱ ታወከ ኢየሱስ ራሱ ተጭ ታወከ ለምን እሱ የታወከው ሞትን በመፍራት አልነበረም እንደዚህ ይላል መስክሮ እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛላል ማለት እቅቹን ግልጽ አረገ በቃ ግልጹን አወጣው ማለት ነው ከእናንተ መሀል አንዱ አሳልፎ ይሰጠኛል ድንብርብራቸው ወጣ እኔ አደለውም ያልኩት ምክንያቱም ተመልከቱ የዚህ ምንባብ ሌሎች ምንባባት ግን እዚሁም ደግሞ ቁጥር ሁለት ላይ ብታዩ በሚያሳዝን መንገድ ነው ሁኔታቸውን የሚገልጡት ወንጌላውያኑ ያኑ ለምሳሌ ዙ 13 22 እንደዚህ ይላል ደቀ መዛሙርቱ ስለ ማን እንደተናገረ አመንትተው እርስ በርሳቸው ተያዩ ይላል ማን ይታመናል ታዲያ እርስ ማን ማለቱ ነው ስለ ማን ያለው ማን የሆን ያሰው ራስን እንኳ ለማመን የማይቻልበት ቅጽበት ተፈጠረ ጉዳይ ውስጥ ልባቸውን በምን ሞላው በሐዘን እንዳልኳችሁ የዚህ ምንባብ ተጓዳኝ ምንባብ በማቴዎስ 26 ቁጥር 22 እንዲ ነው የሚለው እነሱም እጅግ አዝነው ይላል አዘኑ በቃ አዝነው ጠየቁት ተራ በተራ ጌታ ሆይ እኔ ሆን እንዴ ያሉ እንኳን እንኳን ኢየሱስ ራሱ ተናግሮ ማለት ነው እዚህ መሃል እኔን አሳልፎ የሚሰጥ አለ አለ ኢየሱስ በቃ ልቤን እንኳን አላምነው በሱ ፊት ሁሉም በሚመረምር በሚያይ ፊት ለካ ሳላስብ ልክደው አስቤ ይሆናል አሉ ሳይገባኝ አሳልፌ ልሰጠው ለካ እያሰብኩ ቢሆንስ እኔ ነኝ እንዲ አሉ እንትና ነው እንዲ አደለም ያሉት ጌታ ተራ በተራ እየጠ እኔ ነኝ እኔ ነኝ አሉት ይላል ኢየሱስ መልስ እንደሰጣቸው አይናገርም አንተ አደለህም አንተ አደለህም አላለም ይሄ አዝ የሚለው ሉፔሜኖ የሚል የግሪክ ቃል ነው ግን ቀላል ሀዘን እንዳልሆነ ለማሳየት ስል ነው የጠቀስኩት እ የተለየ አስፈላጊነት ኖሮት አደለም አሁን ግን አንዳንድ ቅጂዎች ለምሳሌ በአማርኛቸው እኛ ጥቂት ቅጆዎች ስላሉ ለማገናዘብ አልተቻለም ግን ኤናይቪ ቬሪ ሳድ ይላል እተረጉመዋለሁ በጣም ተከፉ ቀላል አይደለም ይሄ መከፋት ጥልቅ ነው ከጂቪ እንዲያውም ኤክሲዲንግሊ ሶሮፉል ከልክ በላይ በሀዘን ተዋጡ ነው የሚለው በሀዘን ተመቱ ኒው አሜሪካን ስታንዳርድ ዲፕሊ ግሪቭ አረጉ ይሄ አንጀትህ ውስጥ የሚገባ ሀዘን የለም እንደሱ ሆኑ ተከፉ ጌታ ሆይ እኔነኝ በዚህ ጊዜ መቼም እንገምታለን አንዳንዶቹ ለምን ጠይቀው ጴጥሮስ እንኳን እንዴት አያቅም አያቅም ስለዚህ ምን አረገ ገበታው ላይ እንደሚመስለኝ ካገላለጹ ኢየሱስ እዚህ አለ በዙሪያው እነሱ ዞረ ተከበዋል በኢየሱስ አጠገብ በአንዱ በኩል ያለው ጌታ የሚወደው ደቀ መዝሙር ነው ያው ዮሐንስ በብዛት ምናምነው እሱ ነው ቀጥሎ ጴጥሮስ አለ በዚህ በኩል ያለውን አላውቅም ግልጽ የሚሆን ስለሌለ ከዛ ጴጥሮስ ለዮሐንስ ምን አረገው ይላል ጠቀሰው ይላል ኒኦ የሚል ቃል ነው መጥቀስ ልክ እንዲህ አለው ማለት ነው አለው ወይም አረገው ሁለቱም የሆነ ጎሸም አረገውና ወይም አለውና ጠይቀው አለው እሱም ደግሞ ቀስ ብሎ ቁጥር 25ምት ይሁ በኢየሱስ ደረት ተጠግቶ ጌታ ማን ነው አለው ይላል ቁጥር 26 ኢየሱስ እኔ ቁራሽ አትቅሽ ሰጠው ብሎ መለሰለት ለምን እንዲህ በለሆሳ ሳረኩት በአደባባይ አደባባይ ቁራሽ ብለው ለሌሎቹ አለሚት ለሱ የተናገረው ልክ ይሄም ባነበብኩ ጊዜ ዮሐንስ አረፈ ብዬ ነበረ እፎ ያላወቀ ምክንያቱም አሁን እየተጠባበቀ ነው ለማን እንደሚሰጥ ቁራሹን አጥቅሶ ቁጥር 27 ላይ እንደዚህ ይላል ቁራሽ ከተቀበለ በኋላ ማ አያችሁ ለካ ኢየሱስ አጠቀሰና ለማ ሰጠው ለይሁዳ ለአስቆሮቱ ሰጠው የአስቆሮቱ ለስምዖን ልጅ ለይሁዳ ሰጠው ይላል ቁጥር 26 ማለት ነው ቁራሽ አጥቅሶ ላስቆረቱ ለስምዖን ልጅ ለይሁዳ ሲሰጠው ቀጥሎ 27 ቁራሽ ከተቀበለ በኋላ ያን ጊዜ ሴጣን ገባበት ይላል ቅድም ምን ብለን ነበረ ሰይጣን ሐሳቡን በይሁዳ ልብ ምን አረጋል አገባ አሁን ራሱ ገባ ቀጥሎ ያደረገው ነገር ምንድነው በሰይጣን ቁጥጥር ስር ስለሆነ ይሁዳ ቸር ብሎ ተነሳ ቁራሹን ከተቀበለ በኋላ ወዲያውኑ ጥሎ ሄደ ቁራሽ ከተቀበለ በኋላ ሴጣን ሲገባበት ኢየሱስ ምናለው ይላል ቀጥሎ የምታደርገውን ቶሎ ብለህ አድርግ አለው ቁጥር 27 እሱም ብዙ አልቆየ ቁራሹን ከተቀበለ በኋላ ወዲያው ወጣ ሌሊትም ነበረ የሚል ቃል አለ ይሁዳ ወጣ ከቅዱስ ጉባኤ ከታላቁ ራት ከመሲሁ ክብር ቦታ ተለይቶ ወጣ ላይመለስ ሄደ ይሁዳ ሄደ የሄደበትስ ቦታ ሌሊት ነበረ አዎ ልክ ነው ጊዜው ምሽት ሌሊት ነበረ ነገር ግን ዮሐንስ በወንጌሉም ይሁን በመልክቱ በብርሃንና በጨለማ ተምሳሌት ብዙ መንፈሳዊ ነገር ያስተላለፈ ከመሆኑ የተነሳ ይሁዳ የገባበትን ዘላለማዊ ጨለማ ነው የነገረን ዘላለማዊው ሌሊቱ እና የነገረን ላይመለስ የገባበትን መቀመቅ ና የነገረን ይሁዳ ሄደ ቅድምን ብያችሁ ነበር ምናልባት ዮሐንስ አውቆ ሊሆን ይችላል ብለን አለም እርግጠኛ አልሆንም ግን ሲያጥቅሶ ሲሰጠ በቃ ይሁዳ ነው ብሎ ምናልባት ደግሞ እሱም ለመልክት ጠይቅ ተብሎ የለ እንዴ ስለዚህ ለማ ይነግራል ለጴጥሮስ ቢያንስ አንዱ ለሰው አውቋል ብለን እንገምታለን ቁጥር 27 እና 8 ን ይሁ ቁራሽ ከተቀበለው በኋላ እሱ ሄደ እንግዲህ ኢየሱስ የምታደርገውን ቶሎ ብደ አድርጋለው ቁጥር ነገር ግን ከተቀመጡት ስለምን ይሄንን እንዳለ ማንም አላወቅም? ዮሐንስ ራሱ ፎር ሪዝን አምልጦታል ማለት ነው በሆነ መንገድ ትኩረቱ ምን እንደሚያሳየ የነበሩበትን አስጨናቂ ሁኔታ ትኩረታቸውን ጭምር እንዴት እንደነሳቸው የሚያሳውቅ ነገር ነው ከዛ የመሰላቸው ለበዓሉ ተጨማሪ ነገር ግዛልን ወይም ደግሞ ገንዘብ ስለሚይዝ ወተሄደህ ለድሆች ምንበል መጽት ያለው የመሰላቸው ይላል በዚህ ውጥረት ውስጥ ነው ያሉት ደቀ መዛሙርቱ አሁን ምነግራችሁ መልክት የቀረበው በዚህ ውስጥ ለነበሩ ሰዎች ነው ቁጥር 33ን ተመልከቱ ጌታ አሁን የሚቀጥልና ልጆቼ ሆይ ከእናንተ ጋር የምቆየው ለጥቂት ጊዜ ነው አለ ካውንት ዳውን። እየቆጠረ ነው ክሊ ሊወሰድ ነው ጊዜው እያነሰ ነው ልሰናበታችሁ ነው የመጨረሻ ነው በዚህ ጊዜ ጴጥሮስ አፈፋለና ጌታ ሆይ ወደ ልትሄድ ነው አለ ወዴን ነው የምትሄደው አለው ኢየሱስም አሁን ልትከተለኛ አትችልም አለው እሱም አሁን ልከተልህ አለመቻሌ ስለምንድን ነው እኔ እኮ ነፍሴን ለአንተ ለመስጠት ተዘጋጅቻለሁ አለ ኢየሱስ እንደዚህ ያለ 38ን ጴጥሮስን እንዲህ አለው ነፍስህን ለእኔ ትሰጣለህ እውነት እውነት እልሃለው ሶስት ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም ደንድ ላለቀ ምን ተስፋለ እጅን እንደዚህ አራግፎ ቁጭ የሚባልበት ጊዜ መጣ ጴጥሮስ ሶስት ጊዜ ይክዳል አንዲያንሶት ደጋግሞ ሶስት ጊዜ በአንድ ሌሊት በቃ እዚህ ውስጥ እያሉ ነው ቁጥር 38 እንዳለቀ 138 14 አንድ ይቀጥላለ ወዲያው ነው ያለው በዚህ ጭንቀት ተኮራምተው ተጨንቀው በተቀመጡበት ኢየሱስ ወገግታ የሚያመጣ ንግግር ተናገረ ቁጥር አንድ ልባችሁ አይታወካለ ተጨንቀው የለወይ እንዴት አይታወክም ግራ ገብቷቸዋል እኮ በምን ምክንያት ነው እኔና እናንተም ብዙ ግራ የሚያጋባ ነገር ከቦን የለም ወይ በዙሪያችን አለ አይደለም ወይ ይሄ ምድር ከባድ አይደል ወይ ፈተናዎቻችን ብዙ አይደሉም ወይ እንዴት ነው ማንጨነቀው እንዴት ነው ማንታወከው በእነዚህ ምክንያቶች አንደኛ በእግዚአብሔርና በላከው በልጁ ስለምናምን ቁጥር አንድ ልባችሁ አይታወክ ብሎ ኢየሱስ ዞራ አላለም እንደዛ ብሎ ምክንያቱን ይሰጣል በእግዚአብሔር እመኑ በእኔም ደግሞ እመኑ አለ ጌታ ኢየሱስ ለደቀ መዛሙርቱ የሚነግራቸው ይሄ ነው የማባበል ቃል ግን አይደለም የሚነግራቸው በእውነታ ነው የሚሞግታቸው በእግዚአብሔር መኑ ከተፈጠረው ከሚያናውጠው ነገር በላይ የሆነው እግዚአብሔርን ታምኑታላችሁ የላከውን ልጁን ታምኑታላችሁ እውነት ነው እየሆነ ያለው ከባድ ነው የጨለማው ስራ ነው ዲያብሎስ እንዲፈነጭ ተፈቅዶለታል ነገር ግን ከእግዚአብሔር ሉዓላዊ ስልጣን አላመለጠም አያመልጥም እየተከናወነ ያለው ነገር ሁሉ የእነሱ ግራ መጋባት ሁሉ የፈተናዎቻቸው ጊዜ ሁሉ በእግዚአብሔር የታወቀ ነው የአንድ ልጁ ሞት ጭምር በእግዚአብሔር የዘላለም እቅድ ውስጥ ያለ ነው ስለፈቀደ ነው ልጁ የሚሞተው እግዚአብሔር እጅ አላመለጠም ጉዳዩ ልክ ነው ከነሱ ያመለጠ ይመስላል አሁን ምንም ማድረግ አይችሉም ጥቂት ናቸው በጊዜው የነበረው ተቋምና ኃይል ሁሉ ተባብሮባቸዋል መሲሃቸውን ሊገድል ነው ዲያብሎስ ተባብሯል ሰራዊቱን አሰልፈዋል ክፎችን አስነስተዋል አንድ ሐዋርያ ሳይቀር ልቡን ሞልቶ አሳልፎ እንዲሰጥ አስኮብልሏል ሲታይ ነገሩ ጨለማ ነው ይሁን እንጂ ይሄ ሁሉ ከእግዚአብሔር እጅ አላመለጠም ያምኑታል ወይ የተናገረውን ገባቸውም አልገባቸውም ይደገፉበታል ወይ ወዳጆች ሆይ እዚህ ቦታ እመኑ የተባሉት እግዚአብሔርን ነው የዘለዓለም ሁሉን ቻይ በሰማይና በምድር ሙሉ ስልጣን ያለው የማይገሰስ ዙፋን ባለቤት የዘላለም አባት እውነተኛ አምላክ ለዘመኑ ጥንት የሌለው ለግዛቱ ዳርቻ የማይመደብለት ሁሉን የሚገዛ ጌታ አምላክ እመኑት አለ ወንድሞቼ እና እህቶቼ በዚህ ማለዳ ለኔና ለእናንተ ሚሄው ነው እንዴት አንጨነቅም በዚህ ክፉ ዘመን ብዙ ነገር እየሰማን ብዙ ክፉ ነገር እያየን አንዳንዴ ብዙ ነገር ከእጃችን ላይ ሁሉ እየተወሰደ እየወደቀ ተስፋ ያደረግነው ነገር ከፊታችን ክረምብል እያደረገ እንዴት ነው ማንጨነቀው በእግዚአብሔር ስለምናምን አዎ ነገሮች ተበላሽተዋል አዎ ብዙ ነገሮች ደስ አይሉም ነገር ግን ሰማይ ደስታ ነው ነገር ግን በእግዚአብሔር ዘንድ ሁሉ ሙሉ ነው የልብ መረጋጋት መሰረት እግዚአብሔር ራሱ ብቻ ነው ክርስቶስ ኢየሱስ ነው ሰላማችን እግዚአብሔርን ከሰው ጋር ያስታረቀ እርስ በርሳችንም ያስታረቀ በአይሁድና ባሕዛብ መሃል የነበረውን የጥል ያፈረሰ ከነገድ ከወገን ከቋንቋ ሁሉ አዲስ ሰው የዋጀ አዲስ ማኅበረሰብ ያስገኘ ቤተ ክርስቲያንን የሠራ በደሙ የመሠረተ የእግዚአብሔር ልጅ ኢየሱስ ነው በሱ የምታምኑ ከሆነ ሰላም ነው እርስ በርስ ሰላም ነው ለምን ይሄን እንላለው ቁጥር 27 ነው 14 27 ሰላምን እተውላችኋለሁ ይላል ኢየሱስ አያችሁ ሰላምን እተውላችኋለሁ ማትታወኩት ለዚህ ነው የምታምኑበት የእግዚአብሔር ልጅ ኢየሱስ ሰላም የሚሰጥ ነው ሰላሜን እሰጣችኋለሁ እኔ የምሰጠው አለም እንደሚሰጥ አይደለም ስለዚህ ልባችሁ አይታወቅ አይፍራም ይላል ቁጥር 27 አትፍሩ በጣም የሚገርመው መድገሙ አጽንኦት ለመስጠትም ነው ደግሞ በጣም ዩኒክነሱንም ለማሳየት ነው ልዩ የሆነ ነገር ለመንገድ ነው ሰላምን እተውላችኋለሁ ይልና ምን አይነት ሰላም አለም የማይሰጠው አይነት ሰላም ነው ግን ያ ሰላሜ ነው ቀጥሎ ያለውን ሰላሜን ነው የሚለው የኔን ሰላም የኔን ሰላም ነው ምሰጣችሁ አትታውኩ አትፍሩ የትዳር ሰላም የናዝሬቱ ኢየሱስ ነው የእርስ በርስ ሰላም መሰረት የእግዚአብሔር ልጅ ኢየሱስ ነው ሁለቱን ያዋሃደ የተባለለት የሰላም መሰረት የሰላም ራስ ፒስ ኦፍ ፒስ ማለት የሰላም ጌታ የሰላሙ ልዑል ጌታ ኢየሱስ ነው አውቃለው ሰላም በደፈረሰበት ዘመንና አለም እንዲሁም ምድር እንኖራለን ብዙ ነገር ያስደነግጣል ያስጨንቃል በዚህ ውስጥ ይሄን መናገር የማይመስል ነገር ይመስላል አደለም ግን ይሄ እውነት ነው እኔ እንዳንድ የዚህ ቃል መልእክተኛ በመካከላችሁ ቆም የምናገረው ሰው ከእግዚአብሔር ጋር ይታረቅ የሰላም መሰረት የእግዚአብሔር ልጅ ኢየሱስ ነው ለምድራችንም እንኳን ቢሆን የሰላም መሰረት የእግዚአብሔር ልጅ ኢየሱስ ነው ኢየሱስ ሰላማችን ነውና አዎ በእግዚአብሔር መኑ በላከው መኑ ስለዚህ ልባችሁ ይደገፋል አለ በታወከ ዓለም ውስጥ እውነተኛ የጌታ ደቀ መዛሙርት ሳይጨነቁ ሊኖሩ የሚችሉት በምን ምክንያት ነው አንደኛው በእግዚአብሔርና በላከው በልጁ በኢየሱስ ክርስቶስ ስለሚያምኑ ነው በሱ ታምናላችሁ ልባችሁ ይደገፋል እኔ ይሄና ያ ብዬ ዝርዝር ነገር ልሰጣችሁ አልችልም ይሄና ያ ምክንያት አልላችሁም ግን እግዚአብሔር የሰላም መሰረት ነው የማይታወክ ልብ መሰረት እግዚአብሔር ብቻ ነው ያረገዋል ደግሞ ሁለተኛስ ምንድን ነው ምክንያቱ በክርስቶስ የተዘጋጀ መኖሪያ በአብ ዘንድ ስላለን ነው ቁጥር ሁለትን አትታወኩ ልባችሁ አይታወክ ብሎ ኢየሱስ ግን ምን ይላል ቀጥሎ በአባቴ ቤት ብዙ መኖሪያ አለ እንዲህስ ባይሆን ባልኋችሁ ነበር ስፍራ አዘጋጅላችሁ ዘንድ ይሄዳለሁ አለ ወደ መጣበት ክምር ተመልሶ ለካ የሚሄደው ለእኛ ነው ለምን ብሄድ ይሻላል ስፍራ አዘጋጃለሁ አለ በአባቴ ቤት ብዙ መኖሪያ አለ አለ መኖሪያ አለን በአብ ዘንድ ያውም በአብ ዘንድ ምንድን ያለን ቤት ነው ያለን ቤት አለን ይሄም ቤት ኢየሱስ ምንድን ነው የሚለው የአባቴ ቤት ነው የሚለው የአባቴ ቤት በአብ ዘንድ ያለ ቤት መኖሪያ አለ አሁን እናንተ አዲስ ኪዳን ውስጥ ነው ነው መቼም በአዲስ ኪዳን መገለጥ ሁሉ ተሰጥቶናል ግን ገና በብሉይ ኪዳን እንኳን የነበረው ሙሴ ምን አለ እስራኤልን ሰብስቦ በሰማያት ላይ ለረዴት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ሚልና መኖሪያ የዘላለም አምላክ ነው ይላል እግዚአብሔር መኖሪያ ነው መኖሪያችን እግዚአብሔር ራሱ ነው የማይፈርስ የዘላለም መኖሪያ በእግዚአብሔር ዘንድ አለን ያንን ግን ምን አረግላችኋለሁ አዘጋጅላችኋለሁ ሙሴ በጣም የሚገሚ ነው ይሄን የተናገረው መቼ ነው በህይወቱ መጨረሻ በምድረ በዳይ አለ በሞአብ ከፍታ በታዎች ቆሞ ዮርዳኖስን ሳይሻገር ከማዶ ከነአንን እያየ እግዚአብሔር የተናገረው ተስፋ ሊሞላ ጫፍ ላይ አስራ አንድ ተኩል እንደሚባለው ማለት ነው አስራ አንድ ተኩል ላይ ደርሶ ግን በመሪባ ውሃ በክርክሩ ውሃ ላይ እግዚአብሔርን ስላላከበረ ከአሮን ጋር እግዚአብሔር አትገባም ብሎት ነበረ ከዛ እንዲህ ብሎ ጸለየ ሂድ ዙሪያውን ተመልከታለው ሲያይ ጓጓ አርባ ዓመት ሙሉ የሰበከው ምድር ነው ይሄ ምድር ብዙ ዋጋ የከፈለበት ነው የተናቀበት የተዘለፈበት ነው ደግሞም ክብር ያየበት ነው የአባቶች መሐላ የቃል ኪዳም ፍጻሜ ሲነገር የኖረ በእስራኤል ታሪክ ከልጅነቱ ጀምሮ ሲያስተምሩት ያደገ መጣ ከዛ ምን አለ ይላል ዳር ሆነና እግዚአብሔር ሆይ እነት ኩ ከነአን ልግባና ልውረሳት ይሄን ዮርዳኖ ቢለው እግዚአብሔር ምን ይለዋል ድጋሜ እንዳታናገረ የበዚህ ነገር አለው ከዛ መቶ ኮ ነው ህዝብ ሰብስቦ ምን ይላል እግዚአብሔርን ማገልገል ለምኑ ነው አርባ ዓመት መንከራተት ለምኑ ነው ለእናንተስ መስበክ ለምኑ ነው ይሄው እግዚአብሔር እኔን ራሱ እንዳገባለኝ አላለም ወይ ወደ ፈርዖን ቤት ሄዶ ሆነ እኮ የፈርዖን ቤት ጥዬ የመጣው ሰው ነኝ ቀላል ሰው እንዳልመስላችሁ አላለም የንጉሥ የልጅ ልጅ ልባ ጭራሽ አንድ ቀን የፈርዖንን ስም አንስቶ አያቅም ከመዋረዱ በቀር ማለት ነው በፈርዖን ቤት ይሄና ያ ክብር ነበረ ብሎ አያቅም አነሳውም እስራኤል ወይና ስማ ነግርሃለው ዘዳግም ማለት እሱ ነው ስማ አዳምጠኝ ሰማይ ምስክር ነው ምድር ምስክር ትሁን እነግርሃለው ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም መኖሪያ የዘላለም አምላክ ነው መኖሪያ ይሰጥሃለ መኖሪያ ይሄ የገባው ሰው ነው ከዛ ሲጨርስ እግዚአብሔር ምን አለው ዘዳግም ማለት ለአዲሱ ትውልድ የሰበከው ስብከትና መዝሙሩ አንድ ላይ ማለት ነው የሙሴ ስብከትና መዝሙር ነው ዘዳግም መጨረሻ እንዲ ያለው እግዚአብሔር አሁን ጨርሰሃል ወደ ተራራው ትወጣለ አለው ፈስጋ አሁን ወደ ኮሬብ አደለም። ወደ ነቦ ነው የምወጣው አለው ለምን ትሞታለ ሂድና በዛ ኔ በማሳይ ቦታ ሙት ሲለው ሄደ ማለት እንዲ ነው ሙት ሲባልም እሳ ይልል እያለ ለመሞት የሚሄድ ሄደና እግዚአብሔር ብቻውን ጠርቶ ብቻውን ነግሮ ብቻውን ወስዶ ዘማሪ የለ ታሪክ የሚያነብሰው የለ የህይወት ታሪክ ምናምን አይዞ እንግዲህ ስካውን ያገለገልከን ይበቃናል ጌታዬ የባርክ ኑረብ ስንብት ጊዜ ነው ጌታ ጠርቶኛል አሁን መሄጃዬ ነው ሳይል ጸጥ አርጎ እግዚአብሔር ሁልክ አርጎ ወስዶ ገደለው ገሎ ቀበረው ቀብሮ ግን ወሰደው ከዛስ በክብር አመጣሁ ባለበት መንፈሳዊ የክብር ቦታ እንዳለ የምንረዳው ጌታ ኢየሱስ ክብሩን በገለጠ ቀን በታላቁ ተራራ ተመልሶ መጣ ወድቆ የቀረ የለም በደመናት ይሁን በሰማያት ላይ እርዳታችንና ታላቅነት የእግዚአብሔር ብቻ ነው እሱ መኖሪያችን ነው ነው የሚለው እንኳን መኖሪያችን ነው እግዚአብሔር የዘላለም ጣፈንታችን መድረሻችን የማይጥለን እግዚአብሔር አባታችን ይባረክ እግዚአብሔር ነው መኖሪያችን منوري بس بزاد مو بزو ويل بزو باباتي بيت بزو منوري على ايه مني مانشنز ما كفل كفل تدرغو زاد لك من اللي الفتاة ستو مالا تاد اللم يتترف الرفنو يزال عالم هيوت ان ابندنس يالبنو بكبرو برهان يتمو اللانو بسو باللبت يوبتو كبر وست منوري لبتنو البتنو عالكم ዝንታለም አያልቅም ዘላለም አያልቅም ዳርቻ ወሰን የለውም ለሁላችሁ የሚበቃ ቤት አለ በሱ ዘንድ መኖሪያ አለ ምድራዊ ድንኳን ቢፈርስ በእጅ ያልተሰራ መኖሪያ በአብ ዘንድ አለን ቢፈርስ ይሄ በታወከ ዓለም ውስጥ እውነተኛ የክርስቶስ ደቀ መዛሙርት ሳይጨነቁ ሊኖሩት የሚችሉት በምን ምክንያት ነው አንደኛው ምንድነው አለን በእግዚአብሔርና በላከው በልጁ በኢየሱስ ክርስቶስ ስለምናምን ሁለተኛው መኖሪያ በአብዘን ስላለን ነው ግን እናገኘዋለን ማዘጋጀት ታዲያ ለምን አለ ኢየሱስ ላዘጋጅ ነው የሚለው ሊሰራ ገና ነው አዋ ወደ ዘላለሙ ታላቁ መኖሪያ ወደ ቅዱሱ እግዚአብሔር ዝም ብሎ አይገባማ ሀጣና የደርሱበትማ ሊነቅ ማን ይደርሳል የሚያጠፋ ሰዓት ነው እግዚአብሔር በክብሩ ነበልባል ፊት ማን ይቆማል አመፀኞችን ከንሲሁም ያደርጋል ታዲያስ የኃጢአት ስርየት ያስፈልጋቸዋል ኃጢአታችን እንዲሰረይ እሱ ራሱን መስጠት አለበት ራሱን ለመስጠት ወደ መስቀል መሄድ አለበት ማዘጋጀት አለበት ለመኖሪያው የበቃችሁ ትሆኑ ዘንድ እሱ ለማዘጋጀት ወደ መስቀል ገሰገሰ በመስቀል ራቁቱን እርቃኑን ደሙን አዝርቶ ሞተ አዘጋጀ ማዘጋጀቱ እሱ ነው መግቢያ እንዲሆነን ማለፊያ እንዲሆነን ወደ እግዚአብሔር ለመግባት ድፍረት እንዲሆነን በመጋረጃው ማለትም በስጋው ልንገባ ድፍረት እንዲኖረን ተቀባይነት እንዲኖራችሁ እንዲኖረኝ እንዲኖርሽ እንዲኖርህ አረገን አዘጋጀ አይዟችሁ ከተበላሻሸው ነገር በላይ የዘላለም የክብር ብዛት አለ ከአሁን ከምንቀበለው መከራ በላይ ሁለተኛ ቆሮንቶስ ምዕራፍ አራት ቁጥር ቁጥር ማለት ነው የክብር የዘላለም ብዛት ይላል ክብር ብቻ አይደለም ግን ምን አይነዝ የዘላለም የዘላለም ብዛት ምን ማለት ነው ያነጋገር የክብር የዘላለም ብዛት ከጊዜያዊ መከራችን በላይ ሶስተኛው ምንድነው ምንድነው ዋስትናው ሊወስደን የሚመጣ ጌታ አለ ይላል ቁጥር ሶስትን ተመልከቱ ተመልከቱ ይላል ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ወደ እኔም እወስዳችኋለሁ አለ ኢየሱስ ላይመለስ ስላልሄደ ክብር ለጌታ ለኢየሱስ ይሁን እመጣለሁ አልተዋችሁም እመጣለሁ እመለሳለሁ በዚህ ዓለም መተው በጣም አሳማሚ ነገር ነው አደለም መከዳት ማለት ነው ችላ መባል አባንደን መደረግ ሚስቱ አባንደን ያደረገችው ባል ይኖራል ባሏ አባንደን እንደኔ ያረጋት ሚስት ትኖራለች ልጆቻቸውን የተዉ አባቶች ወላጆች በታሪክ ተመዝግበዋል ወላጆቻቸውን የተዉ ልጆች አሉ ዮሐንስ 14 ዘው 14 ቁጥር 18 ነው ኢየሱስ እንደዚህ ያለ ወላጅ እንደሌላቸው ልጆች አልተዋችሁም ይላል ወላጅ እንደሌላቸው ልጆች አልተዋችሁም ከዛስ ወደ እናንተው መጣለሁ እናት ልጇን ትረሳ ይሆናል እግዚአብሔር ግን ለዘላለም አይረሳም ይሄን እኔ አይደለም ራሱ እግዚአብሔር ነው ያለው በኢሳይያስ 49 ቁጥር 15 ላይ በውኑ ሴት ከማህፀኗ የተወለደውን ልጅ እስከማተራራ ድረስ ህፃኗን ትረሳ ዘንድ ትችላለችን ይላል ይልና አዎን ይላል እሷ ትረሳ ይሆናል ረስቶ ታይቶ አለ በሆኑ በሆኑ ምክንያቶች ምክንያቱም ባናቅም ግን ረስቶ ያውቃሉ ከእናት ፍቅር የሚበልጥ የለም አይደል እስከምናቀው ድረስ በእርግጥ እኔ በእናቴና በአባቴ ፍቅር መካከል መለየት ይቸገራለሁ ግን የግድ ዓለም ሁሉ ያመነበትን ለእኔ ተብሎ አይቀየር የእናት ፍቅር ይበልጣል አደለም ግን ምን አለ እግዚአብሔር እሷ ትረሳ ይሆናል እኔ ግን አረሳሽም ይላል በዚህ የዘላለም ፍቅር የወደደን የአባቶቻችን አምላክ እግዚአብሔር ይባረክ አረሳሽም በእጄ መዳፍ ቀርጬሻለሁ የማይረሳ የማይጥል የዘላለም አባት እግዚአብሔር ነው ኢየሱስም እንደዛ ነው ያለው ይሄን ትእዛዝ ከአባት የተቀብ ያለው ወደ እኔ የሚመጣውን ወደ ውጭ አላወጣውም ምንድን ነው ይላል በጎቼ በእጄ ናቸው አብ ሰጠኝ በእጄ ውስጥ አሉ ይልና ቀጥሎ ደግሞም ከአብ እጅ ማንም አይነጥቃቸው ባየቱ ከእኔ እጅ ማንም አይነጥቃቸውም ከአብ እጅ የተያዝነን ማንም አይነጥቀንም ወድቀን አንቀርም እንደ ወጣን ተበትነን አንቀርም ወደ እናንተ እመጣለው እመፅ ካእበ ሁለተኛ ድጋሜ እንደገና እመጣለው በፊተኛው መምጣቱ ከቅድስት ድንግል ማርያም በበረት የተወለደው የዘላለም ቅዱስ ጌታ ቃሉን እንደፈጸመ እኛን ለማዳን በመስቀል ራሱን እንደሰጠ ከሙታን እንደተነሳ ደግሞ ምን ብሏል ድጋሜ እመጣለሁ የሚመጣው ለምንድነው እንደው ራሱ ዘው ይናገራል ለወስዳችሁ ይላል ሊወስደን ወዴት ነው የሚወስደን እሱ ወዳለበት እሱ ወደሚኖርበት ወደ ዘላለማዊ መኖሪያችን እርሱ ባለበት ወደምን ሆነበት እኔ ወስዳችኋለሁ ይልና እኔም ባለሁበት ትሆናላችሁ ምን ይመስላል ያ የህይወት ክብር ከእርሱ ጋራ መሆን ይባላል ምንም ይሁን ከእሱ ጋራ መሆን ይባላል ከቤተ ክርስቲያን አበው አንዱ አንድ ጊዜ እንዲህ ብሏል እግዚአብሔር ወደ ሲኦል አብረን እንሄድ ቢለኝ በደስታና በልልታ ነው አለምገበው ለምን እግዚአብሔር ሲኦል በደረሰበት ቅጽበት ሲኦል መንግስተ ሰማይ ይሆናል ይላል ምክንያቱም መንግስተ ሰማይን መንግስተ ሰማይ ያረገው እግዚአብሔር ራሱ ነው ክብር ለእግዚአብሔር ይሆን አይተወንም ይመጣል ከዛ ሲወስደናል በእነዚህ በሁለቱ እጨነቃለሁ ለሄድና ከክርስቶስ ጋር ልኖር እናፍቃለሁ ከሁሉ ይልቅ እጅግ የሚሻል ነው አላለም ጳውሎስ ነገር ግን በስጋ መኖሬ ስለማን ነው ስለእናንተ ነው በሁለት ነገር እጨነቃለሁ ይላል ልሄድ ልቅር ሊሄድ ምንም እኮ የከሰረ እኮ አማኝ የለም ሞት ወደ ጌታ አሳልፎን ይሄዳል ከጌታ ጋር እንሆናለን እኔ ባለውበት ትሆናላችሁ ደግሞም በክብር ሲመለስ ሙታን ይነሳሉ በህይወት ያሉት ይለወጣሉ ለዘላለም ከእሱ ጋር እንሆናለን ለዚህ ክብር ኢየሱስ እንደገና ይመጣል እኔ ባለውበት እንድትሆኑ ሁለተኛ እመጣለሁ ወደ እኔም ወስዳችኋለሁ ቅሩብ ነው ቀኑ በጣም ቅርብ ነው መቼ ቅርብ ነው እኔ አላቅም ግን ቅርብ ነው በቶሎ ይመጣል ጌታ ይመጣል ይህ አስደናቂ እውነት ነው ማን ነው የሚመጣው ኢየሱስ በቤተልሔም በረት ተወልዶ የነበረው ያኢየሱስ ተመልሶ ይመጣል በናዝሬት ያደገው ውሃ ወደ ወይን ጠጅ የቀየረው በውሃ ላይ የተራመደው የሞተው እና ያለው አልዛር ውጣ ያለው ያው ኢየሱስ በይሁዳ የተካደው አልፎ የተሰጠው በጅራፍ የተገረፈው ጲላጦስ የካደው የፈረደበት በመስቀል የተሰቀለው ወደ መቃብር የወረደው ከሞት የተነሳው ወደ ሰማይ የወጣው በክብር በምስጋና በቅዱሳት መጽሐፍ እንደተጻፈ በእግዚአብሔር ቀኝ የተቀመጠው የእግዚአብሔር ልጅ ኢየሱስ ይመጣል ይህ ኢየሱስ ከእናንተ ሲወሰድ እንዳያችሁት ተመልሶ በሄደበት መልክ ይመጣል እያያችሁት ይመጣል አይንም የወጉት ሁሉ ያዩታል እነሆ ቀናችን ተስፋችን እየቀረበ ነው የተንሳያችን ንጋት ሊወጣ ነው ከዛስ አንዱ ይወሰዳል ሌላው ይቀራል የሚላለ በእግዚአብሔር ቸርነት ከሚወሰዱት ስለሆናችሁ እንኳን ደስ አላችሁ በታወከ ዓለም ውስጥ የክርስቶስ ደቀ መዛሙርት ሳይጨነቁ ሊኖሩ ይችላሉ አዎ ይላል ኢየሱስ ለምን በእግዚአብሔርና በላከው በኢየሱስ ስለሚያምኑ ሁለተኛውስ መኖሪያ በአብ ዘንድ ስለተዘጋጀላቸው ሶስተኛስ ወደዛ የዘላለም መኖሪያ ከሱ ጋር ለመኖር ሊወስዳቸው የሚመጣ ጌታ ስላላቸው አረቦኑን በልባችን አትሞ በቅርቡ እንሆ ይመጣል የመጨረሻው ነው ማንጨነቀው እውነተኛውን የህይወት መንገድ ስላወቅን ወደሚሄድበት ታውቃላችሁ መንገዱንም ታውቃላችሁ አለ ቶማስ አፈፍ አለና አረ እናውቅም አለ እንዴት እናውቃለን አለ እንዴት መንገዱን እናውቃለን ቢለው ቁጥር ስድስት ኢየሱስ እንዲህ አለው እኔ መንገድና እውነት ህይወትም ነኝ በእኔ በቀር ወደ አብ የሚመጣ የለም መንገዱን ትላለህ እንዴ ወዴት እንደምንሄድ አላውቅም ትላለህ እንዴ እፊት ቆመዋል መንገድ ማለት እኔ ነኝ ስለ ህይወት ነው ጥያቄ ህይወት ማለት እኔ ነኝ እውነቱ የቱ ነው የምትለው እውነት ራሱ እኔ ነኝ ያለ ኢየሱስ የአባቶቻችን አምላክ የዘላለም ቅዱስ ጌታ እውነትን በክርስቶስ ኢየሱስ ገለጠልን ዘማሪው ገና ድሮ ጥንት ምናለ አለ የህይወትን መንገድ አሳየኸኝ ከፊት ጋር ደስታን አጠገብኸኝ አላለም በፊቱ ደስታ እንጠግብ ዘንድ የህይወት መንገድ የሚያሳይ አምላክ አለ እሱ ማን ነው የኔና የእናንተ አምላክ ነው የሚያስፈልገንን አውቀነዋል ወይ በብዙ ነገር የሰው ልጆች እየተጨነቁ ነው ነገር ግን ዋነኛው ጥያቄ ይሄ ነው ለህይወትህ ጥያቄ መልስ አግኝተሃል የዘላለም እውነትን አውቀሃል መንገዱን አውቀሃል ወዴት እየሄድክ ነው እንዴት እየሄድሽ ነው ዲኤ አንድ ወደ መንፈሳዊ ተሃድሶ የተደረገ ጥሪ በሚለው መጽሐፉ ላይ እንዲህ የሚል ጥያቄ ይጠይቃል ያነሳል ምንድን ነው የኛ ጥያቄ ይላል እግዚአብሔርስ የመለሰው መልስ ምንድን ነው የእኛ የሰው ልጆች ታላቁ ችግር ኢኮኖሚ ነው ወይ ይልና ኢኮኖሚማ ቢሆን ኖሮ እግዚአብሔር የታወቀ ኢኮኖሚስት ይልክልን ነበረ ችግራችን መዝናኛ ቢሆን ኖሮ የታወቀ የህዝብ አጫዋች ቀልደኛ ይልክልን ነበረ ኮሜዲያን ማለት ነው ትልቁ ፍላጎታችን ፖለቲካዊ መረጋጋት ቢሆን ኖሮ ፖለቲከኛ ይልክልን ነበረ የሚያስፈልገን ታላቁ ነገር ጤንነት ቢሆን አያስፈልገንም ማለት አይደለም ይሄ ግን ዋናው አይደለም ነው የሚለው እሱ ጤንነት ቢሆን ታዋቂ ሀኪም ታይቶ የማይታወቅ ሀኪም በላከልን ነበረ ነገር ግን ታላቁ ፍላጎታችን በኃጢአት ምክንያት የደረሰብን ውድመት ስለሆነ ከእግዚአብሔር ተለይተን መጥፋታችን ስለሆነ አስፈሪው ዓመፃችን ያስከተለብን ሞት ስለሆነ እግዚአብሔር ደግሞ ዋናውን ችግራችንን ስለሚያውቅ መድህን ላከልን ይላል እግዚአብሔር የላከልን መድኃኒት ነው እግዚአብሔር እውነቱን ልኮልናል እግዚአብሔር ህይወትን ልኮልናል እግዚአብሔር መንገድን አሳይቶናል ወስነሃል ወስነሻል ተከትለኸዋል እየተከተላችሁ ያላችሁት እናንተ እንዴት ብፅዋን ናችሁ የህይወትን መንገድ ስላወቃችሁ ብፅዋን ናችሁ ይሄ በብልጠት አይገኝም በዘዴም አይገኝም በውርስም አናገኘው ተራቀን አንደርስበትም እግዚአብሔር አይኖቻችንን ስላበራልን ነው ስለረዳን ነው ለእንደኔ አይነቱ ኃጢአተኛ ሰው ለአንዳንቺ አይነቷ ሰው ለአንተ እግዚአብሔር ምህረቱን አበዛ እንድናስተውላረገን መንገዱን አወቅ ህይወት ተሰጠን እሱም ጌታችን ኢየሱስ ክርስቶስ ነው እሱን የሚከተሉ አይሸበሩም አይናወጡም ግራ አይጋቡም ለምን እሱ የእውነታ ሁሉ ሙላት ነው ያወቃችሁት እሱ የህልውናችን ሁሉ ሰበብ ነው ደግሞም በሰማይና በምድር ያለ እውነተኛ መካከለኛ ነው በእግዚአብሔርና በሰው መካከል ያለ አስታራቂ የሆነው ነው ፍጥረት ከፈጣሪው ጋር የሚታረቀው በእርሱ ነው ስለዚህ ህይወት እርሱ ነው ህይወት ክርስቶስ ብቻ ነው ሌላ መንገድ ቢኖርስ ለምን ደብቃችኋለሁ ስለሌለ ነው የለም ኢየሱስ እንደዚህ አለ በሩ እኔ ነኝ በእኔ የሚገባ ቢኖር ይድናል ይወጣል ይገባል መሰማሪያም ያገኛል አለ በበሩስ ውስጥ ካልገባ በሌላ በኩል የሚገባ ሌባ ወንበድ አለ ኢየሱስ ነው ያለው ዮሐንስ 10 ላይ በዮሐንስ ወንጌል እኔ ሌባ የወንበዴ መንገድ አልሄድም እሱም አለ በያል ነግራችሁ ህይወቴን ማጣት አልፈልግም ያለው መንገድ አንድ ነው ያለው ህይወት አንድ ነው ያለው እውነት አንድ ነው እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ፍጹም የሆነው የእግዚአብሔር መለኮት በስጋው የተንጸባር የተገለጠበት የድህነታችን መሰረት አዲሱን ማህበረሰብ የገነባ ቤተ የሰራ ደሙን አዝርቶ እኔና እናንተን ጽድቅ ያለበሰ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው እሱ ሁሉ ነው በሁሉ ነው የቤተ ክርስቲያን መሰረት ነው የቤተ ራስ ነው የቤተ ክርስቲያን ክብርና ተስፋ ነው ከሱ ውጭ የለም ኃይላት አለቆች ጌትነት የተገዙለትም የሚገዙለትም ለሱ ነው በስሙ ሃጣን ይድናሉ ከኢየሩሳሌም ጀምሮ እስከ ምድር ዳርቻ ድረስ የኃጢአት ስሬት የሚሰበከው በስሙ ነው ከሱ ሌላ ተስፋ የለም ብቸኛው ተስፋችን የእግዚአብሔር ልጅ ኢየሱስ የተባረከ ይሁን እግዚአብሔር ልጁን ስለላከልን እናመሰግነዋለን ክብር ለአብ ክብር ለወልድ ክብር ለመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም የሆን አትጨነቁ አትታወኩ ለምን ያመናችሁት በእግዚአብሔርና በላከው በኢየሱስ ክርስቶስ ነው እውነተኛ አምላክ የሆን ካንተን የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ይወት ናት ሁለተኛ መኖሪያ በእግዚአብሔር ዘንድ አለን ያልተከናወነ ያልተሳካ በዚህ ሰደፍኑት በዚህ ምንድነው እየተቀደደ ያስቸገር አለ ችግር የለም መኖሪያ በእግዚአብሔር ዘንድ አለ ታግለ ታግለን ታግለ ነው አልደርስ አለ እግዚአብሔር ቸር ነው በህይወት ዘመን የሚክስ ነው እንደ ፈቃዱ ባይሆንስ ግን መኖሪያ አለን በእግዚአብሔር ዘንድ በቃ ሶስተኛስ ጌታ እየመጣ ነው ይወስደናል ይሰበስበናል ወተን አንቀርም በሜዳ አንቀርም በሜዳ የሚቀር ህዝብ የሌለው እግዚአብሔር ስላለ ነው መጨረሻስ እውነትን ህይወትን መንገድን ምን አረገን አሳወቀን ገባን አገኘ ነው ክብርና ምስጋና አምልኮትና ውዳሴ ከዘላለም እስከ ዘላለም ድረስ ለተወደደ ስሙ ይሁን ክብር ለሱ እንሰጠው አሜን ክብር ለእግዚአብሔር ይሁን እንጸሊ አትታወኩ አትጨነቁ አትጨነቁ አትታወኩ ለምን እግዚአብሔርና ልጁን እናምናለን አትጨነቁ አትታወኩ መኖር ያለን አትጨነቁ አትታወኩ ኢየሱስ ይመጣል አትጨነቁ አትታወኩ የህይወትን መንገድ አውቀናል እንጸሊ ከመጋቢ ጋራ ቡራኪም ስለምንወስድ